ሰላም እንዴት ናችሁ? ደህና ናችሁ? ነፃነት ነኝ። ዛሬ ደግሞ በአዲስ ስራ ተመልሻለሁ። በጣም የሚያምር ቆንጆ የሆነ የባናና ብሬድ አብረን እንሰራለን። በጣም ቀላል ነው። እንደምትወዱት ደግሞ ተስፋ አደርጋለሁ። እንደምታዩት ኬክን ያስንቃል። በጣም ነው የሚጣፍጠው። ተቆራጭ ነው የሚለውና በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። እስቲ ወደ ስራው አብረን እንሂድ። እዚህ ጋር እንግዲህ የምናደርገው መጀመሪያ ኦቨናችንን 350 ላይ ኦን እናደርግና ወደ ስራው እንሄዳለን። እዚህ ጋር እንግዲህ እንደምታዩት 9 በ5 ሎፍ ፓን አለኝ። እሱ እንግዲህ ቂጡ እንዳይዝብኝ በገበታ ቅቤ እየቀባሁት ነው። እናንተ ገበታ ቅቤ መቀባት ካልፈለጋችሁ ቬጂታብል ኦይል መቀባት ይቻላል። ቬጂታብል ኦይል ስፕሬውን ማድረግ ይቻላል። የቅቤውን ስፕሬ መጠቀም ይቻላል። እኔ ግን በብዛት እንደዚህ ነው ማደርገው። ወዳለው እንደዚህ ሲወጣ ቀላል ነው ለመልቀቅ። ከዛ ባሻገር ደግሞ እዚህ ጋር የሚያስፈልገኝ 2 ካፕ ዱቄት ነው። እዛ ላይ 1 የሻይ ማንኪያ ቤኪንግ ፓውደር እና 1/4 የሻይ ማንኪያ ጨው ተጠቅሜያለሁ። እሱን አቀላቅልና ወደ ጎን አድርጌ ቅቤ ነው የገበታ ቅቤውን ደጅን ያቆየሁት ከፍሪጅ አውጥቼ ድርቅ እንዳይልብኝ። ከዛ ደግሞ 3/4 ካፕ የሚሆን ብራውን ሹገር ነው የተጠቀምኩት። እሱን እመታዋለሁ አንድ ላይ ማለት ነው። ከዛ ደግሞ እንግዲህ የሚያስፈልገኝ 2 እንቁላል ነው። 2 እንቁላል መታና ቤድና አርጌ እሱን ቀላቅላለሁ። እዚህ ጋር ለብቻው ማድረግበት ምክንያት እንደ ሁሉ ጊዜው የተበላሸ ካለ ሙሉ ምግቡን እንዳያበላሽብን በሚል ነው። ለብቻ እዚህ ጋር መታና ከዛ ከሌሎቹ ውህዶች ጋር እቀላቅላለሁ ከቅቤና ከስኳሩ ጋር ማለት ነው። ትንሽ እመታዋለሁ ማለት ነው እዚህ ጋር። እሺ እንግዲህ እዚህ ጋር መጥቼ ጨርሻለሁ። አሁን የማደርገው ሙዝ ነው የምጠቀመው። እንግዲህ የተጠቀምኩት ሙዝ በጣም የበሰለ ሙዝ ነው የምጠቀመው በብዛት። እኔ ባናና ብሬድ ሰራ ብስል ያለ አንዳንዴ እንደውም በጣም ኦቨር ራይፕ ይሆንና ጊዜ ከሌለኝ ለመስራት ፍሪዘር ውስጥ አስቀምጣለሁ። ከፍሪዘር ውስጥ ወጥቶ ሲሰራ በጣም ነው የሚጣፍጠው። ባይተው ምንም ልዩነት የለውም። እንደውም በዛኛው ሳይጣፍጥ አይቀርም። ግን እዚህ ጋር ለእናንተ ለማሳየት ያህል 4 የበሰለ ሙዝ ነው የተጠቀምኩት። እስከ 5 ድረስ መጠቀም ትችላላችሁ፣ ግን 4 በቂ ነው ለዚህ 9 በ5 ሎፍ ፓን እና በጣም በቂ ሆኖ በጣም ከዳቦ አክቹሊ ኬክ ሊባል ይሻላል። እንደ ኬክ ነው ሊትራሊ የሚጣፍጠው። በጣም ስዊት ነው፣ በጣም ፍላፊ ነው፣ በጣም ደስ ይላል። እዚህ ጋር እንግዲህ ቅቤውን፣ እንቁላሉን፣ ስኳሩንና ሙዙን አንድ ላይ እቀላቅላለሁ በማንኪያ ማለት ነው። አሁን የቀላቀልኩትን ውህድ ወስጄ ቅድም ያሳየዋችሁ ዱቄት ላይ እጨምራለሁ ማለት ነው። እዚህ ጋር እንግዲህ ዋናው ነገር ማሸት የለብንም ከዱቄቱ ጋር። በጣም ካሸነው እንደ ዳቦ ድርቅ ይልብናል። እንደ ኬክ እንዲሆንልን ከፈለግን በማንኪያው ማቀላቀል ብቻ ነው። መታሸት ወይም ደግሞ መቦካት ነገር የለበትም። በቃ ዱቄቱ አንድ ላይ የተቀላቀለውን ቅልቅል እንዲያገኝ ያህል ብቻ ነው የምናደርገው። አለዛ በደንብ የምናሸው ከሆነ ይበላሽብናል፣ ድርቅ ይልና አንወደውም። ከዛ የተመታውን ቅልቅል ደግሞ ወደ አዘጋጀሁት ሎፍ ፓን ላይ አድርጌ ወደ ኦቨን ያስገባለሁ ማለት ነው። እዚህ ጋር እንግዲህ እንደነገርኳችሁ ቅድም ኦቨኔን ኦልሬዲ ፕሪሂት 350 ላይ ፕሪሂት አድርጌዋለሁ። ይሄን ደግሞ ዳርዳሩ ላይ የተንጠባጠበ
ነገር ካለ እሱን ጠራርጋለሁ። ሲበስል ቤክ ሲሆን ድርቅ ብሎ ዳርዳሩ ላይ እንዳያስጠላ ከዛ ለ60 ደቂቃ አደርጋለሁ ማለት ነው። ከ60 እስከ 65 ደቂቃ ነው የሚፈጀው ይሄ ምግብ። ግን 60 ደቂቃ ላይ ስትከፍቱት በቱስፒክ ቼክ ማድረግ መድረስ አለመድረሱን እዚህ ጋር ይዞ ከወጣ 5 ደቂቃ እንጨምራለን ማለት ነው። እዚህ ጋር ይዟል ሁለቱ ጋር ቼክ ሳረጋው ስለዚህ 5 ደቂቃ ጨምራለሁ ማለት ነው። አሁን እንግዲህ 5 ደቂቃውን ጨረሰ። ይሄው ምንም ሳይዝ ወጣ። በጣም ቆንጆ የሚያምር ሆኖ ደርሷል ማለት ነው። እንደምታዩት ንፍት ያለ በጣም የሚያምር ነው። አሁን እንግዲህ እንደምታዩት በጣም እያቃጠለኝ ነው እየቆረጥኩት ያለሁት። እሺ እንግዲህ እናንተም ሰርታችሁ እንድትሞክሩት አበረታታችኋለሁ። እስካሁን አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ባይ